አስቀድመን አምላካችንን እግዚአብሔርን ከልብ እናመሰግናለን ዛሬ ከእንግዶቼ ጋር እዚህ የተገኘውበት ትልቅ ምክንያት አለ ያንን ምክንያት ከመናገርና ከማውራታችን በፊት አስቀድሜ እነዚህን ጓደኞችን ወይም እንግዶችን ለማስታወቅ እፈልጋለሁ በቀኝ በኩል የተቀመጠው ወንድማችን ጠንክር ይባላል ወንድማችን ጠንክር የአዲስ አበባ አካባቢውና ቀጠና ስራ አስፈጻሚ ነው በስራ አስፈጻሚነት ያገለግለናል በቅርበት አበባን ቀጠና ካዋቀሩ ሰዎች አንዱ ወንድማችን ነውና በዚህ ሁኔታ ከኛ ጋር የሚያገለግል ወንድም ነው በመቀጠል ደግሞ ይህታችን ኤደን በላይነ ነው እሷም የስራ አስፈጻሚ አባል በአዲስ አበባ ና አካባቢው ቀጠና ስር የሚገኙ ወጣቶችን በማገልገል ትገኛለች የአርሳባና አካባቢው ቀጠና ወጣቶች ሰብሳቢ እኔም ደግሞ ወንድማችሁ መጋ የበለጠ እባላለው በአርሳባ ቀጠና በዋና ጸሐፍነት አግሎት ነው ማገለግለው ይህን ካልኩኝ ወይም ጓደኞችን ካስተዋወቅኩ በኋላ ዛሬ እዚህ ቦታ ላይ የምነጋገረው ትልቁ ይሹ አለን እሱም የኢትዮጵያ ቃልወድ ቤተክርስቲያን ንብረት ስለሆነው ስለ ክሩፍቱ ማዕከል ጉዳይ ለማውራት ነው እዚ የተገኘ ነው በሁሉም ዘንድ እንደምታውቀው የኩሩፍቱ ማዕከል ከ36 ዓመት በፊት ጀምሮ የኢትዮጵያ ቤተ ክርስቲያን ንብረት ሆኖ በጊዘው በነበረው መንግስት በህጋዊነት ለኢትዮጵያ ቤተ ቤተክርስቲያን ተሰጥቶ ያለፉትን 36 ዓመ ምት 36 ዓመት ሙሉ በተለያዩ አገልግሎቶች የቆየ ትልቅ ማዕከላችን ነው ስለዚህ ቅርብ ጊዜ ግን በዚህ ጉዳዮች ላይ እዛ አካባቢ ያለው የብሸፍቱ መንግስት ትንሽ መጠነኛ ማነቃነቅን በእኛ ላይ ስለፈጠረ በዚህ ጉዳይ ላይ የኢትዮጵያ ቃለ ቤተክርስቲያን ጉዳዩ ከሚመለከታቸው አካላት ሁሉ ጋራ እንደ እግዚአብሔርም ቃል እንደ ዜጋም የኢትዮጵያ ቃላዊ ቤተክርስቲያን በጥሩ ሁኔታ ተንቀሳቀሳለች ያ ጉዳይ አሁንም በእንቅስቃሴ ላይ እንደሚገኝ ይታወቃል ይህ በንድ እንዳለ የኢትዮጵያ ቤተ ክርስቲያን የአቋም መግለጫም በዚህ ጉዳይ ላይ ጋዜጣዊ መግለጫ በዚህ ጉዳይ ላይ እንደሰጠ የሚታወቅ ሲሆን ከዚሁ ጋር ተያይዞ መጀመሪያም የኢትዮጵያ ቃልድ ቤተክርስቲያን ንብረት የሆነውን የክሩፍቱ ማዕከል ስንጠቀም የነበረበትን እንደገና ለማልማትና ጊዜውን በሚመጥን ሁኔታ ሁሉም የቃሊዮት አባሎች ተነስተው እንዲሰሩ የሚል ህጋዊ የሆነ በቦርድ የጸደቀ ውሳኔ አስተላልፈዋል። በዚሁ መሰረት እንግዲህ በመላው ኢትዮጵያ ውስጥ የሚገኘው የቃሊዮት ። አባላት ወይም ከ11 በላይ የሆኑ አጥቢያ ቤተክርስቲያናት ከ11 ሚሊዮን በላይ የሆነው የኢትዮጵያ ቤተ ቤተክርስቲያን አባል በሙሉ በተወሰነው ውሳኔ መሰረት ማለት በአገር አቀፉ ቤተ ክርስቲያን መሪዎች በተወሰነው ውሳኔ መሰረት የማልማትን ስራ በጥሩ ሁኔታ እያደረገ እንደሚገኝ ይታወቃል ስለዚህ የኩርፍቱን ማዕከል ሁኔታን በተመለከተ በአጭሩ ዝም ብለን ሳይሆን የተነሳ ነው በኢትዮጵያ ቃል ቤተክርስቲያን ዋናው መሪዎች ዘንድ ተወስኖ እነዚህ ነገሮች እንድናደርግ ደብዳቤ ተጽፎ በዚህ ደብዳቤ መሰረት የአዲስ አበባ አበባ ቀጠናም ያንን ደብዳቤ ውሳኔ በማድረግ ወይም መሰረት በማድረግ እየተንቀሳቀስን እንገኛለን ዛሬ የተገኘንበት ትልቁ ምክንያት በአዲስ አበባና አካባቢ የሚገኙ በቀጠናው የሚገኙ ዘጠኝ ህብረቶች አሉ ዘጠኙ ህብረቶች ውስጥ ከሁለት ከ247 በላይ አጥቢያዎች አሉ ስለዚህ እነዚህን ዘጠኙ ህብረቶችን እና ከ247 በላይ አጥቢያዎችን የኢትዮጵያ ቃለ ቤተክርስቲያን ዋናው ቦርድ በወሰነው ውሳኔ መሰረት ለማንቀሳቀስ ነው እዚህ የተገኘ ነው አላማችን ይህን ይመስላል ማለት ነው ስለዚህ ወደ ወንድማችን ወደ ጠንክር ሲሄድ ወንድማችን ጠንክር እንግዲህ ከኔ በላይ ትልቅ እውቀት በዚያ በኩርፍቱ ማዕከል ግንባታ ዙሪያ ላይ ለአንተ ትልቅ እውቀት እንዳለ ያውቃለው ስለዚህ የኩርፍቱ ማዕከል ግንባታን በተመለከተ የኢትዮጵያ ቦርድ ውሳኔ በሁሉም አጥቢያዎች መተላለፉ ይታወቃልና ወደ ስራው ከመግባታችን በፊት የኩርፍቱን ማዕከል እንዴት ነው የምታየው ለአንተ ምን አይነት ትርጉም ይሰጣል ስለ ማዕከሉ ጉዳይ ስለ ከግንባታው በላይ ባለፉት ዘመናት ምን አይነት አግሎ ስሰጥ ነበር እንዴት ነበረ የምታቀውና ያንን ሀሳብ ትንሽ ገለጻ በታረግ አመሰግናለሁ የኩርፍቱ ማዕከልን ለመጀመሪያ ጊዜ በአካል ደርሽ ያየሁት በ198 ስምንት ዓመተ ምረት ነው እና የዛን ጊዜ ወደዛ ማዕከል በደረስኩ ጊዜ በጣም የተደነኩበት ጊዜ ነበረ ግቢው በሙሉ የጓሮ አትክልቶች ለምተውበት ጥቅል ጎመን ሽንኩርት የተለያየ ነገር እና የዶሮ ርባታ እንቁላል ሌላ ደግሞ እንደዛ ብዙ ነገር የሚደረግበት ግቢ እንደሆነ አይቻለው ያው ቅድም ማንተ ስትጠቅሰው እንደነበረ ይሄ ይዞታ በቃለ ህይወት ቤተክርስቲያን እጅ ወደ ስድስት ዓመታት ያህል ቆይቷል እና በዛ ሁሉ ዘመን በወቅቱ ጊዜው የሚጠይቀው ነገር ሁሉ ሲሰራበት የነበረ ማዕከል ነው እና በዚያን ጊዜ የነበረም የመንግስት አካል ለኢትዮጵያ ቃለ ህይወት ቤተክርስቲያን ቦታው የሰጠበት ምክንያት ቃለ ህይወት በወቅቱ ያስፈልግ በጣም አንገብጋቢ የሆኑ ነገሮች መስራት እንደምትችል ያውቁ ስለነበረ እና ያን እንዲሰራ ነው ስለዚህ በዛ ግቢ አምስት መቶ ሺህ ያህል ካሬ ሜትር ነው መንግስት የሰጠን እና በዛ ቦታ መጀመሪያ ሲሰጥ ቦታው ምድረበዳ በዳ ነው አረንጓዴ ነገር እንኳ የለውም ዛፎች የሉበትም እና ከዛ በኋላ ነው ወደ አረንጓዴነት ወደሚያምር ነገር እንኳ የተቀየረው ማለት ነው እና እና በዛ ወደ ኩርፍቱ አካባቢ ሲኬድ በተለይ ወደ ቢሾፍቱ አካባቢ ወደዛ ሲኬድ አሁን በብዙ ቦታ የአበባ ንግድ እና የዶሮ እንቁላል እርባታ እንደዚህ መሳሰሉ ነገሮች ብዙ ነገሮች በመንገድ በአስፋልት ሁሉ እናያለን እንደዚህ አይነት ነገሮች ጅማሬ ከኩርፍቱ ማዕከል የመጡ ሙከራዎች ተለምዶዎች ናቸው ማለት ነው ሌላው ደግሞ በዚያን ጊዜ መሬቱ በተሰጠበት ጊዜ በኢትዮጵያ እንደ ሀገር ትልቁ ስጋት የኤችይቪ ኤድስ ወረርሽኝ ያስጋት ነበረ ብዙ ህፃናት ወላጆቻቸው አጥተው ስለነበረ እነዛ ህፃናት መቆየት የሚችሉበት የዛን ጊዜ ስቲግማው ይሄ ማግለሉ ከፍተኛ ስለነበረ በህብረተሰቡ ዘንድ የነበረ አመለካከት ጥላቻው ማግለሉ ፍርሃቱ ብዙ ስለነበረ ለእነርሱ የተለየ ቦታ ያስፈልግ ስለነበረ እንደዛ ወላጆቻቸው ያጡ ህፃናት እዛ ቦታ መጥተው እዛ እንዲቆዩ ትምህርት እንዲማሩ እንዲጠበቁ እንክብካቤ እንዲያገኙ በጣም ሰፊ ስራ ተሰርተዋል ማለት ነው ስለዚህ እስካሁን መንግስት በሚፈቅደው ደረጃ በሚያስፈልግ አይነት ነገር ያ ግቢ ትልቅ አስተዋጽኦ ሲያደርግ ቆይቷል ዛሬም ለብዙ አብያተ ክርስቲያናት ስብሰባዎች ለማድረግ ወጣቶች መጥተው ፕሮግራም ለማድረግ ደግሞ ወጣቱ ለመገንባት የወጣቱ ስብና ለመገንባት ለማስተማር ብዙ ኮንፈረንሶች ብዙ የጸሎት ፕሮግራሞች የሚደረጉበት ማዕከል ነው በዛ ያ ቦታ ስለዚህ እንደ ቃለ ህይወት ቤተክርስቲያን ብቻ ሳይሆን በአጠቃላይ ለሀገርም ያ ሊያበረክት የሚችለው አስተዋጽኦ ግዙፍ ነው መንግስት የተለያዩ ልማቶች ይሰራል ጥሩ ናቸው በጣም አስፈላጊዎች ናቸው ከዚያ በእኩል ደረጃ የማህበረሰቡ አይምሮ ስነ ልቦና ሞራል ግብረገብ መገንባት ደግሞ የማይተናነስ እንደው እኩል እንኳ ባይሆን የሚበልጥ ትልቅ ስራ የወደፊቷን ኢትዮጵያ ስናስብ ይሄ በጣም አስፈላጊ ነገር እንደሆነ አስባለሁእና ስለዚህ ማህበረሰቡ ትውልዱ ከመስራት ከመገንባት አንጻር የኩልፍቱ አስተዋጽኦ እንዳው በትንሽ ቃላት የሚገመት እና በዚህ በትንሽ ደቂቃ ሊገለጥ የሚችል አይደለም በጣም ሰፊ ነው በጣም አስፈላጊ ነው እሺ ወንድማችን ጠንክር በጣም አመሰግናለው ስለሰጠን በጣም ግልጽ ስለሆነው ሀሳብ እንግዲህ በሁሉም ዘንድ እንደምታውቀው አንተም እንዳወራው ከ ስድስት ዓመት በፊት እዛ ቦታ በቃልዮት ቤተክርስቲያን ስር ሆኖ በጣም ብዙ የወጣቶች መካከል ተገንብቷል ብዙ እርባታዎች ተካሂዷል ብዙ ዛፎች ተተክሏል ብዙ ህንፃዎችም ተሰርቶ ዛሬ በጣም ሰፊ አገልግሎት እየሰጠ እንደሚገኝ ይታወቃል እሱ ብቻ ሳይሆን የኢትዮጵያ ቃለል ቤተክርስቲያን በደብረ ዘይትም በመላው ኢትዮጵያም ከፍተኛ የልማ ስራ እየሰራች እንደሆነ ይታወቃል ለምሳሌ በዛ በኩሩፍቱ አካባቢ ትምህርት ቤቶችን ገንብታለች የኢትዮጵያ ቃለል ቤተክርስቲያን በዚህ ከችይቢ ጋር በተያዘ ሁኔታ ከፍተኛ አግሎት እየሰጣች ቆይታለች ሌሎችም ህብረተሰቦቹን የሚጠቅም ትልቅ አገልግሎት እያደረገች ቤተክርስቲያናችን እንደቆየች ይታወቃል ቅርብ ጊዜም ወደዛ ሄደናል ና በአይናችንም አይተናል አሁንም እየተሰራ ያለው ትልቅ ስራ እጅግ ለአገራችንም ለደብረዘይት ከተማም ወይም ለብሸብቱ ከተማም ለተለያዩ ሰዎች ትልቅ አገልግሎት እየሰጠ እንደሆነ ይታወቃል ስለዚህ ይህን አለም ሁሉ የሚያውቀው እውነት ስለሆነ እንደው ወደ ኤደን ስመጣ ወደ ኤደን ጋር ስመጣ ኤዱ እስካሁን ድረስ እነዚህ ነገሮች ሁሉ እንደተሰሩ እናውቃለን ክሩፍቱ ማዕከል ዛሬ ላይ ቅርብ ጊዜም አይተሽ ከሆነ አለማም ማለት ይቻላል ወይ እንግዲህ እንደ ወጣት አገልግሎት ነገሮችን ከመጀመሪያው ጀምሮ በታሪክም ስንሰማ እንደመጣ ነው ይሄ ማዕከል እንግዲህ ስራስድ ስራሰባት ዓመት በፊት የቆየ ነው ይሄ ማለት በቤተክርስቲያን ክርስቲያን ይዞታ ውስጥ ሆኖ ማለት ነው እና እንዴት ነው ይሄንን የቃልዮት ቦታ ለማግኘት ሲሞከር የሚለውንም እንግዲህ በታሪክ ስንሰማ አባቶች በብዙ ጸሎት በሰአቱ በማይፈቀድ መንገድ ግን ደግሞ ከመንግስት ጋራ በመነጋገር በማይመች መንገድ ግን ደግሞ እግዚአብሔር ረድቶ የማይመስል በማይመች ሁኔታ በማይመስል መንገድ ይሄንን ሰፊ ቦታ ኢትዮጵያ ቤተ ቤተክርስቲያን የኩሪፍቱ ማዕከል ባለቤት ሆና እንድትኖር እንደሆነ ሰምተናል በዚህ ሁኔታ ደግሞ እንግዲህ ይሄ ያኔ አይቻልም በሚል ሰዓት ቤተክርስቲያናችን የራሱ አድርጋ የቆየችው አድርጋ የቆየችው ቢሆንም አሁን ላይ ደግሞ አንዳንድ ነገሮችን ስናይ በሰዓቱ በሚመጥን መንገድ በአሁን ሰዓት የደብረዘይት ከተማ ወይም የቢሾፍቱ ከተማ መሰረት ናት በሚባል ሁኔታ ላይ ነው የኩሪፍቱ ማዕከል ያለው ምን ማለት ነው ዛሬ ላይ በጣም ጥሩ እርጎ በጣም ጥሩ አይብ የትን ያለው ሲባል ለሁሉም የአዲስ አበባ ቦታዎች የሚያደርሰው ይሄ የደብረዘይት ከተማ ቢሾፍቱ ነው ይህንን ሞያም ይህንን አገልግሎት ኬት ነው ያገኘው የሚለውን በታሪክ ስንሰማ ከዚህ ከኮሊፍቱ መካከል ነው በዶሮ እርባታ በወተት በላሞች የወተት ተዋጽዎችን ሁሉ ማለት ነው ከዛም አልፎ ደግሞ በአሁን ሰዓት አረንጓዴ አሻራ እየተባለ በየቦታው አትክልቶችን እንድንተክል ሲነገረን ወክለንም ሄደን ስንተክል ቀድማ ግን ይች ቤተክርስቲያን ከወንጌል ስራ ጎን ለጎን ደኖችን በማልማት ብዙ ሌላ ቦታ የሌሉ ተክሎችን በማግኘት ስትተክል ና ስታለማ ቆይታለች ስለዚህ በሰዓቱ በነበረው ልክ አልምታ ቆይታለች ሳይለማ አይደለም የቆየው ስራ ሲሰራ እንደውም በውጭ ላሉት ሁሉ ሞዴል ሆና የሞዴል ስራ ስትሰራ የቆየች ቤተክርስቲያን ናት ዛሬ ላይ ደግሞ ቴክኖሎጂው ሲያድግ የሰው አመለካከት የበለጠ ደግሞ ሲያድግ የተሻለ ሲሆን በዛ ልክ መልማት አለበት የሚል ሀሳብ አለ እውነት ነው ቤተክርስቲያናችን ካላት አጥቢያዎች ቁጥር ብዛትና ካላት ምእመናን ብዛት አንጻር ይሄንን ማድረግ ትችላለች ይሄንን በሙሉ ልብ መናገር ይችላለው ምክንያቱም የኢትዮጵያ ቃሌዎች ውስጥ የሚገኙ አብዛኛው የወጣት ክፍል ሠራተኞችን ጭምር ስለሆኑ ይህንን በመረባረብ እንደምናደርግ እርግጠኛ ሆ ማውራት ይችላለው ማለት ነው ስለዚህ ያኔ ከአባቶቻችን የተረከብነውን ጸሎትም ትጋትም ይዘን እንደ ወጣት አገልግሎት ሁላችንም የበኩላችንን እናደርጋለን አለማም እስካሁን ድረስ የኩርፍቱ ማዕከል አለማም ማለት ወን መጠንክር የሚቻል አይመስለኝም ምክንያቱም አሁን ኤዱም ያወራችው ነገር ግልጽ ነው ከአንድ መቶ ሚሊዮን ብር በላይ ገንዘብ ወጪ ሆኖ የኢትዮጵያ ቃለ ቤተክርስቲያን በጣም ብዙ ስራዎችን እዛ ግቢ ውስጥ ሰርታለች ስለዚህ አለማም ማለት አይቻለም ቤተክርስቲያን ደግሞ የራሷ ትልቁ ሚሽን አለ ትልቁ ሚሽን ወንጌልን ለዓለም ሁሉ ማድረስ ነው በዚህ መሰረት የኢትዮጵያ ቃለል ቤተክርስቲያን ከ11 ሺ በላይ አጥቢያዎችን በዚህ ዓለም ላይ ፈጥራለች በመንፈሳዊ ዓለም ከዚያ በላይ ልማት አለ ብዬ አላምንም ምክንያቱም ይሄ 11 ሺ አጥቢያ ወይም 11 ሚሊዮን የሚያክል ህዝብ ወንጌል አምኖ ድኗል እኔን ጨምሮ አንተን ጨምሮ በዚህ በ96 ዓመት ውስጥ አባቶቻችን ባደረጉት ወንጌል ተጋድሎ እኛም ከተለያዩ አለም ወደ ጌታ መንግስት መተናል ስለዚህ በመንፈሳዊ ዓለም ቤተክርስቲያናችን የአምላኳን ትእዛዝ ወደ ዓለም ሁሉ ሂዶ ለፍጥረታት ሁሉ ወንጌልን ስበኩ የሚለውን የመለኮትን ልማት በምድር ላይ እንደፈጸመች አርጌ ነው ማምነው ምክንያቱም እኔ የእሷ ውጤት ስለሆንኩ ማለት ነው ስለዚህ ያንን ዋና ነገሯን እየሰራች ግን በጣም ብዙ ሚሊየን ብር አውጥታ በኩሩብቱ ማዕከል የሰራችው ስራ ዛሬ በሁሉም ፊት የምታወቅ ነገር ነውና ሰውን ከመጥቀም አንጻር ሚሽንዋን ከመፈጸም አንጻር ቤተክርስቲያን በእርግጥም ዛፍ ከመትከል ያለፈ አስተዋጽኦ ለዚች ምድር ወይም ለኢትዮጵያ ምድር አድርጋለች ብዬ አስባሉ አስብ እንግዲህ አንድ መቶ ህዝብ ወደ ጌታ ባይመጣና ያ ሁሉ አለማዊ ቢሆን ጠጪ ቢሆን ሰካራም ቢሆን ሌባ ቢሆን አይደለም አንድ ከተማ መላው ከተማ በሰላም መኖር አይችልም ስለዚህ ቤተክርስቲያናችን ታላቁን ተልኮ እየፈጸመች ግን ጎን ለጎን የሄደችበት መንገድ አላለማችም ማለት ሊያስብል አይችልም ብዬ አስባሉ ስለዚህ ሊማቱ በእርግጥ ዘመኑን የሚመጥን የማልማት ስራዎችን ለመስራት መነሳሳት እኮ በጣም ቀላል ነገር ነው ምክንያቱም መጽሐፍ ቅዱሳችን ራሱ አንተን ለምወዱት ልማት ይሁን ነው የሚለው ስለዚህ መጽሐፍ ቅዱስም ልማትን ይደግፋል ልማታችንን ማሳደግ መጨመር ከፍ ማድረግ ያለ ነው ያንን እናምናለን ስለዚህ አላለማችም የሚለው ሀሳብ ብዙ ሊነካን አይችልም ብዙ ልማት እያደረገን መተናል ብዬ አምናለው እና እግዚአብሔር እናመሰግናለን በዚህ አጭር ጊዜ ውስጥ አይታችሁ ከሆነ ሄዳችሁ ከሆነ ከዚህ ከሶስት ዓመት ወዲህ ምናልባት ሄዱ ጸሎት አድርጋችሁ ከሆነ እዛ ቦታ ሄዳችሁ ፕሮግራም አድርጋችሁ ከሆነ እንደው ለትውልድ የሚሆን ለፂሞና የሚሆን ነገር እዛ ቦታ ላይ አለ ብለን ማመን እንችላለን ወይስ ዝም ብሎ ጫካ ብቻ አለ ብለሽ ነው የምታምኘው እንዴት ነው ለትውልድ የሚሆን ነገር እዛ ቦታ ላይ ተፈጥሯል ብለሽ ማሰብ ትችላለሽ በጣም በጣም አለ ይህንን የምለው ከምን አንጻር ነው ቀድሞ በልጅነታችን የት ነው ትሪፕ የሚባለውን ነገር ስናስብ ቀድሞ አይምሮችን ለሚመጣው የሚመጣው ደብረ ዘይት ነው አባቶቻችን ቤተክርስቲያን የሚመሩ ሰዎች ስፔሻ በክረምት ቆይታችን ጊዜ ሰመር ካምፕ ላይ ይዘውን የሚሄዱት የዛ የቃልዎት የኩሪፍቱ ማዕከል ላይ ነው ስለዚህ ከዛ ብዙ ነገር ተካፍለናል ጸሎት ስንፈልግ የምንገባበት የምናድርበት ቦታ ነው ሪስሪቶችን የምናደርግበት ቦታ ነው አልፎም ደግሞ የምንጫወትበት ነው እሱን እያየን ያደግ ነው ስለዚህ በህይወታችን ትልቅ አሻራን የጣለ በተለይ ክረምታችንን ሰተን ያሳለፍንበት ቦታ ነው ስለዚህ ከልጅነት ጀምሮ እስከ ወጣትነት ጊዜ ድረስ አገልግሎት እኔም በግሌ ከኔም ጋር የሚያገለግሉ ወጣቶች በየአጥቢያዊ ያሉ ወጣቶች አዲስ አበባ ላይ ኩሪፍቱ መሄድ የተለመደ ነው ከአንድ አጥቢያ አንድ አጥቢያ ስንመለስ ቀንም አንዳንዴ መቼ ነው የምትሄዱት እንዳይጋጭብን እየተባባልን ሄደን ያሳለፍንበት የተጫወትንበት ብዙ ጌሞችን ያደረግንበት ጸሎት የገባንበት ቦታ ነው ይሄ ለሀገር እንግዲህ ወጣቶችን የሚያበቃ ቦታም ጭምር ሆኖ አግኝቸዋለው ማለት ሰዎች ለህይወታቸው የሚሆነውን ረጅሙ እድሜያቸውን ወደፊት ለመግፋት የሆነ ነገር የሚካፈሉበት ተቀምጠው የሚማሩበት ቦታ ነው ስለዚህ በልጅነታችን በወጣትነት እድሜያችን ይህንን ከማዕከሉ አግኝተናል ከኛ ደግሞ የቀደሙትም ቢያበሩ ተመሳሳይ ነው በጣም የሚገርመኝ በኢትዮጵያ ቃሪት ቤተክርስቲያን ውስጥ የሚደረጉ መልካም ተግባራት አሁን ላይ ዛሬ አይከን አርገን የምንጠራቸው በተለያየ ቦታ ላይ በትልቅ ስፍራ ላይ የሚገኙ አባቶች የሚገኙ መሪዎች የቃሊዮት ፍሬዎች ናቸው ስለዚህ እኛ እነሱን አይተን መተናል ዛሬ የምነሱን እያየን ነው ነገም ደግሞ በተሻለ ፍሬ ልናድግ እየተዘጋጀን ያለ ነው ስለዚህ ቤተክርስቲያናችን ሰውን ነው የምትሰራው ባሏት ማዕከላት ሰውን ነው የምትሰራው እንደውም ያንሳል ስለዚህ በዚህ አጋጣሚ ትውልድ የሚቀረጽበት ቦታ መሆኑን የመንግስት አካላት አውቀው ሊደግፉንም ጭምር ይገባል በጣም አመሰግናለሁ ወንድም የጠንክር እኔ ቀለል ያለ ጥያቄ ልጠይቅህ እና ምናልባት ይሄ አሁን ለማልማት ያለን ፍላጎታችን የታወቀ ነው እያለማንን ነው የቆየ ነው በሚቀጥሉት አምስት ዓመት ወይም አስር ዓመት ቤተክርስቲያንቱ የኢትዮጵያ ቃለድ ቤተክርስቲያን እኛ ውላችን ማለት ነው ያንን ቦታ ማልማት በጣም በከፍተኛ ሁኔታ እያለማን ነው ያለነው ማልማት ጀምረናል በሚቀጥሉት አምስት ዓመት አስር ዓመት ያንን አካባቢ እንዴት ነው የምትገልጸው አሁን ካለው ከቤተክርስቲያን መነሳሳት ተነስቼ ነው ማውረው አሁን ካለን አቅም ካለን ሪሶርስ አንጻር በሚቀጥሉት አምስትና አስር አመት ያ አካባቢ ምን የሚሆን ይመስላል እንዴት ነው የምትገልጸው እሱ አመሰግናለሁ በሚዲያ በቴሌቪዥን በማህበራዊ ሚዲያዎችም እያየን የህዝቡን መነሳሳት በጣም የሚያስገርም ነው እና ከጫፍ እስከ ጫፍ ሰው ሁሉ የተነሳበት አይነት እንደ ሆ አይነት ነገር ይመስላል እና ስለዛ መነሳሳት እግዚአብሔርን አመሰግናለሁ እግዚአብሔር መስገን አይንክ ይሄ ትውልድ በጣም ትልቅ እድለኛ ትውልድ ነው ብዬ አስባለሁ ለእያንዳንዱ ትውልድ የራሱ ዘመን የሚሰራው ስራ በእግዚአብሔር የተወሰነለት ነገር እንዳለ አምናለሁ እና አሁን ለዚህ ትውልድ በእርግጥ እንደ ቤተክርስቲያን የምንሰራቸው በጣም ሰፊ ብዙ ስራዎች አለን የእኛ ስራ የኩርፍቱ ማዕከል ብቻ አይደለም የወንጌል ስራ በስፋት በብዙ ቦታ እንሰራለን በሀገር ውስጥም ከአገር ውጭም በተለያየ ቦታ እንሰራለን ከልማትም ስራ ቃለ ህይወት ቅድም እንደተባለው አትታማም የሰው አይምሮ ከማነጽ ከማልማት አንጻር ቃለ ህይወት አትታማም ውሃ በማውጣት ትምህርት ቤቶች በመፍት ብዙ ነገር ሰርታለች እና አሁን አምስት ዓመት ሳይ ያግቢ እሴቶቻችን ለቀን አንሄድም አንነዳም የቤተክርስቲያን ትልቁ ስራዋ የጭፈራ የሪዞርት ቦታ ማስፋፋት አይደለም እሱ አይደለም የኛ ፍላጎት እኛ የምንሰራው እሱ አይደለም በዛ ግቢ ግን ወጣቶች መጥተው መንፈሳዊ ነገር ሁሉ ሊታጠቁ የሚችሉበት ማዕከል በሚያስፈልግ ደረጃ ሁሉ ነገር የተሟላለት ምናልባት ቢያስፈልግ ስፖርት መስራት የሚችሉበት መጫወት የሚችሉበት መዝናናት የሚችሉበት መንፈሳዊ ነገራቸው መሰራት የሚችል በሁሉ አቅጣጫ ብቻ በኢትዮጵያ ደረጃ ብቻ አይደለም ምናልባትም እግዚአብሔር ትልቅ እድል ያመጣልን አሁን ምናልባት ከዛሬ አምስት ዓመት በኋላ እኔ ሳይ ከአፍሪካ አሁን ብዙ ጊዜ ኮንፈረንስ ለማድረግ ስንፈልግ አንዳንድ አጋሮቻችን ከውጭ እና ኢትዮጵያ ውስጥ እኮ በቂ የኮንፈረንስ ማዕከል የስብሰባ ቦታ የላችሁም ያሟላ ነገር ማደሪያና በቂ መዝናኛ ቦታ ለወጣቶች የሚሆን ለብዙ ሰው የሚሆን ቦታ የላችሁም ብለው ይሉናል ምናልባት ያንን ጥያቄያችን አሁን እግዚአብሔር ሊመልስ የደረሰበት የተነሳበት ጊዜ ስለሆነ ኮንፈረንስ ለማድረግ ሲታሰብ በጣም በትልቅ የኮንፈረንስ ማዕከል ወጣቶች የተለያየ እንቅስቃሴ ማድረግ የሚችሉበት በሁሉ አቅጣጫ በሁሉ አቅጣጫ ሙሉ ይሄ ከውበትም አንፃር ከጥቅምም አንፃር ከማልማትም አንፃር ሁሉ ነገር ሊያደርግ የሚችል ማዕከል ሊሰራ ኦፍኮርስ እየታቀደ እየተሰራ ነው እና እንደዛ ነገር ተሰርቶ አልቆ በዛ ውስጥ ይሄ እድለኛ ትውልድ በዛ ውስጥ እንደሚሆን ነው እኔ ማየው እና እኔም እድለኛ ነኝ በዛ ውስጥ እንደመሆን በጣም አምናለሁ እግዚአብሔር መስከን ትክክል ነው ወንድም የጠንክር ቤተክርስቲያናችን ትላልቅ አባቶች ያሉባት ቤተእምነት ናት የተማሩ መሪዎች ያሉባት ቤተእምነት ናት ራእይ ያለቸው መሪዎች ያሉባት ናት በድንገት የምትነዳ አይደለችም ወይም የሆነ ነገር ላድርግ ብለው አንድ ሰው መጥቶ የሚያንቀሳቅሰው ስፍራ አይደለም አሁንም ቢሆን ቤተክርስቲያናችን በኩርፍቱ ማዕከል ብቻ ሳይሆን በሚቀጥሉት አምስት ዓመታት ውስጥ በመላው በኢትዮጵያ ንብረት ባለበት ቦታ ሁሉ ከፍተኛ የማልማትን ስራ አቅዳ እየሰራች እንዳለች ይታወቃል ስለዚህ በሚቀጥሉት አምስትና አስር ዓመት ውስጥ በጣም እርግጠኛ ሆኜ ማወረው የቤተክርስቲያነቱን ስትራቴጂክ ፕላን ስለምናውቅ በሚቀጥሉት አምስት ዓመታት አይደለም ክሩፍቱ ብቻ እያንዳንዱ አጥቢያ ገጽታውን እንደሚቀይር አድርገ ነው የምናየው ምክንያቱም ለዚህ እግዚአብሔር ሰው ሰጥቶናል መንፈሱን ሰጥቶናል ጊዜ ሰጥቶናል የሚያነቃንቀንም መከራ ሰጥቶናል ስለዚህ በዚህ አይነት ሁኔታ በሚቀጥሉት ዓመታት ቤተክርስቲያናችን ከፍተኛ ወደ ሆነው በተለይም በተለይም በክሩፍቱ ላይ ለወጣቶች ልዩ የላይብረሪ ስፍራ እንዳለ እያየው ነው ያለውት በአዲሱ ፕላን ላይ መዝነኛዎች አሉ የስልጠና ማዕከሎች አሉ ዲቮሽን የምንወስድበት ቦታዎች አሉ በቀላል ዋጋ ሁሉ መጠቀም የሚችሉበት አልጋ ቤቶች እንደምኖሩ መዝነኛዎች እንደምኖሩ የተለያዩ ግንባታዎች ሊካሄዱ እንደሚችሉ በስትራቴጂክ ፕላን ውስጥ ያለ ነገር ስለሆነ እርግጠኛ ወኜ ነው አምስት ዓመት ሳይደርስ እንኳን በክሩፍቱን ብቻ ሳይሆን በሁሉም ማዕከላት ከፍተኛ ለውጥ እንደሚሆን እናምናለን በመቀጠል ደግሞ በሚቀጥለው ሀያ ሀያ ላይ የኢትዮጵያ ካለ ቤተክርስቲያን አንድ መቶ አመቷን ነው የምታከብረው በዚህ አንድ መቶ አመቷ ላይ ስትደርስ እንደዚሁ አይደለም የምታከብረው እጅግ ለየት ባለ ዓለም አቀፍ ይዘት ያለውን በዓል እንደምታዘጋጅ እናምናለን እና ቤተክርስቲያናችን የአምላኳን ትእዛዝ በቀኝ እጅ ይዛለች ቀጥሎ ደግሞ የማልማት ነገሮች ለእሷ ሁለተኛ ነው ያንን ታድርጋለች። አሁንም ቢሆን አላለማችም ሳይሆን በዋናው ጉዳይ ላይ ትኩረት አርጋ ጎን ለጎን ግን ለህብረተሰቡ ጠቃሚ የሚሆኑ ነገሮችን እየሰራች እንደሆነች እናምናለን እና እንግዲህ በዚሁ መሰረት ኩርፍቱን እናልማ የሚለው ሀሳብ በኢትዮጵያ ቃለቤተክርስቲያን ከተወሰነ በኋላ ሀሳቡ ወደ የ1615 ቀጠናዎቹ ደርሰዋል ወደ 11 0 አጥቢያዎችም ሳቡ ደርሰዋል ስለዚህ ሁሉም አጥቢያዎች ሁሉም ህብረቶች ሁሉም ቀጠናዎች አሁን በማልማት ጉዳይ ላይ ነው ያሉት እና በቀጥታ የገንዘብ የማሰባሰብ ፕሮግራም እየተከናወነ ነው ያለው በዚሁ መሰረት ባለፈው 12 ጥር 12 ከቀኑ ስምት ሰዓት ይሁድ ላይ በኢትዮጵያ ቃለ ዋናው ጽፈት ቤት በተደረገው ስብሰባ ላይ ከሁለት መቶ 250 በላይ የአዲስ አበባና አካባቢ ቀጠና መሪዎች የአጥቢያ መሪዎች መጋቢያን ሌሎችም ሙሉ ጊዜ አገልጋዮች እና ሌሎችም መሪዎች ሴቶች ወጣት መሪዎች ሁሉ ተገኝተው ያንን ውሳኔ እንዴት ተግባራዊ እናደርግ የሚለው ሀሳብ ቀርቦ የተወሰነ ውሳኔ አለ ያንን ትንሽ ለማሰማት ይፈልጋሉ ምንድነው የተወሰነው የሶስት ሺ አጥቢያ ሶስት አባላት ያሉበት አጥቢያ ወይም ሶስት ሰዎች ያሉበት አጥቢያ በአንድ መቶ ሺ ብር ህዝብ ያለበት አጥቢያ አንድ መቶ ሺህ ብር ከካዘና ኦርቶ እንዲሰጥ ተወስኗል ያንን የእኛ ጉባኤ በትልቅ ደስታ ነው የተቀበለው ቀጥሎ ደግሞ ሁለት ሺህ በላይ ያለው አጥቢያ ደግሞ ወደ አምሳ ሺህ ብር እንዲሰጥ ተወስኗል ሌላው ደግሞ አምስት መቶ በላይ ያለው ያለው ህዝብ ያለው አጥቢያ ደግሞ ሀ አምስት ሺህ እንድሰጥ አምስት መቶ አባላትና ከዚያ በታች ያለው ደግሞ አስር ሺ ብር ከካዝናው አውርቶ እንድሰጥ ተወስኗል በመቀጠል ደግሞ ሴቶች አገልግሎት የሚባል አገልግሎት አለ በኢትዮጵያ ቃሎት ውስጥ የሴቶች አገልግሎት የወጣቶች አገልግሎት የልጆች አገልግሎት የሙሉ ጊዜ አገልጋዮች የዲያቆናት አገልግሎት በጣም ሰፊ አገልግሎቶች አሉን በዚሁ መሰረት የሴቶች አገልግሎት አንድ ሺ ብር አንድ አጥቢያ ውስጥ ያለው የሴቶች ክፍሎች ተስማምተው በአግሎቱ ስም አንድ ሺህ ብር እንደዚሁ ደግሞ የወጣቶች አግሎት አንድ ሺህ ብር እንደገና የመዘመራን ክፍል ኤ እስከ ዘድ ቢ ምናም ሲ ምናም ሊኖር ይችላል ግን ስንትም ይኖር እያንዳንዱ መዘመራን ተሰባስበው በመዘመራን ስም አንድ ሺህ ብር ለዚህ ለኩሩፕቱ ማዕከል ግንባታ እንድሰጥ ተወስኗል ሁለንተናዊ የልጆች አግሎት ክፍል የልጆች አግሎት ማለት ነው እዛም ደግሞ አመታዊ ቅድ አለ በራሱ የራሱ አግሎት አለ ስለዚህ ያ አገልግሎት ያ እንደገና አንድ ሺ ብር እንዲያወጣ ወይም መዋጮ እንዲያደርግ ተወስኖ እያንዳንዱ የቤተ ክርስቲያን የአጥቢያ መሪ ማለት ነው እያንዳንዱ የአጥቢያ መሪ እያንዳንዱ የአጥቢያ መሪ አንዳንድ ሺ ብር ይሄ በአገር ደረጃ የተወሰነ ነው ቀጥሎ ደግሞ ሙሉ ጊዜ አገልጋዮች ሙሉ ፓስተሮቹ ወንጌላውያን የመጻጉር ስምት ቤት አስተማሪዎች አምስት አምስት መቶ ብር እንዲያወጡ ተነግሮ ነበረ ግን አዲስ አበባ ላይ ይህን ሀሳብ ባለፈው ስናቀርብ ሙሉ ጊዜ አገልጋዮች እኛ ከአምስት መቶ ብር በላይ ነው የምንሰጠው እኛ ለምንድን ነው ከዚያ በላይ ማንሰጠው የሚለውን ሀሳብ አንስቶ በአዲስ አበባ ደረጃ ግን ሁሉም የወንጌል አገልጋዮች ከአንድ ሺ እና አንድ ሺ ብርና ከዚያ በላይ እንዲሰጡ ተወስኗል ማለት ነው የእኛ ጠቅላላ ጉባኤ የወሰነው ሙሉ ጊዜ አገልጋዮችም አንድ ሺህ እና ከዚያ በላይ እንዲሰጡ ተወስኗል ከዚያ ደግሞ ደስ የሚለው አንድ የቤተ ክርስቲያን አባል ለምሳሌ እኔ ልጆች ብኖ ና እኔ ሆነን በአባል ስም እናዋጣለን ማለት ነው ስለዚህ አንድ አባል አንድ መቶ ብር አንድ አባል አንድ መቶ ብር እንዲያወጡ ይህንን ጠቅላላ ጉባኤ ወስኖ እኛም በብዙ ደስታ ወስደናል ስለዚህ መሪዎች ሴቶች ወጣቶች ሙሉ ጊዜ አገልጋዮች የአገልግሎት ክፍሎች እና አባላት እንዲያወጡ ነው እንዲያዋጡ ነው የተወሰነው ስለዚህ ሳስበው ለእኔ በአዲስ አበባ ደረጃ ከተወሰነው ውሳኔ በላይ እንደምንሰራ መሪዎቻችን ቃል ገብተው ነው የሄዱት ስለዚህ እኔ በጣም ትልቅ ደስታ ነው ያለኝና እንደው ነገሩ አዲስ ከመሆኑ ጋር ተያይዞ እንደው መሪዎቹ ባለፈው ወስኖ ቢነሱም እንደው ሂደቱ ቀላል ይሆናል ብለ ታስባለሁ ወይ መሪዎቹም አገልጋዮቹም በተለይም እንደዚህ ዋኖቹ ዋኖቹ በደስታ እንደሚሰጡ ተነጋግረናል ግን እንደው ሂደቱ ቀላል ሊሆን ይችላል ብለ ታስባለ ወይ ወይስ የትኛው አሪፍ መንገድ ይሆናል ብለ ነው የምታስበው ልከማሰባሰብ አንጻር ብዬ ነው ማስበው መጠይቅክ አመሰግናለሁ እኛ ከአጥቢያችን ተለምዶ ትንሽ በካፍል ጥሩ ነው እንደ አጥቢያችን በዚህ ጉዳይ ሄደን በዚህ ጉዳይ ማውራት መነጋገር ጀምረናል እኔ ሳስብ ይሄ በጣም ቀላል በአጭር ጊዜ ውስጥ ሊሆን የሚችል ጉዳይ እንደሆነ ምናልባትም በሚዲያ ለምትከታተሉ ሰዎች በቅርብ ቀን የኔ አጥቢያ ያ ነገር ይዞ እንደሚመጣ ላረጋግጥ ወዳለው ምንድነው በአገልግሎት ዘርፎች በወጣት በሴቶች በልጆች አገልግሎት እንደዚህ የተባሉ ነገሮች በየአመቱ የምንይዝላቸው በጀት ስላለ ከእነሱ አሰባስበው እስከሚመጡ አንጠብቅም ቀጥታ ከቤተ ካዝና ለእነሱ ከያዝነው በጀት ከካዝናችን ቆጠን እናነሳለን ማለት ነው ሽማግሌዎቹ ድነን እና የተጠየቅነው ነው እንደ አቅማችን ያ ከሆነ ከዛ እንጀምር ተባብለን እንጂ እግዚአብሔር ባርኮን አቅም ሰጥቶን ከሆነ ያ በጣም ትንሹ ዝቅተኛው ነው ማለት ነው እግዚአብሔር ከባረከን ከዛ በላይ መስጠት እንችላለን በተለይ አጥቢያዎች ላይ በአባላት ቁጥር የተባለው እንደ አዲስ አበባ በተለይ አዲስ አበባ አካባቢ አዲስ አበባ ውስጥ ላሉ አጥባ ቤተክርስቲያናት ለብዙዎቹ አንዳንዶቹ በእውነት ካሰብን ለትውልዱ ታሪክ እንስራ ካልን ያ የተበጀተው ያ የተጠየቀው ነገር እጥፍ እንኳ ማድረግ የምንችል ያህል የአቅም ያለን በእርግጥ በየአጥባ ቤተክርስቲያናችን ብዙ ጉድለት የለም ብዙ ክፍተት የለም ማለት አደለም ይሄ አንድ ጊዜ በጋራ ይህንን ቦታ ሴኩር እናደርግ እናልማው የሚል መነሳሳት ስለሆነ በሁላችንም በአንድ ልብ ተነስተን ይህ ነገር ከሰራን በኋላ ነገ ደግሞ የራሳችን ስራዎች መተን ስለምንስራ አሁን ለዚህ ነገር እንደው አቅማችን መታየት እግዚአብሔር ምን ያህል እንደሚረዳን መንግስትም ሌሎች ሰዎችም ሁሉ እየጠበቁ እያዩ ስለሆነ ሁላችንም ሆ ብለን ተነስተን ብናደርገው በጣም ቀላል ነው ይቻላል የሚል እምነት አለኝ በጣም አመሰግናለሁ ወንድ መጠንክር ይህታችን ኤደን ነው መጠይቃት ኤዱ እንግዲህ በአዲስ አበባ ውስጥ በሁለት በ247 አጥቢያዎች ውስጥ ወጣቶች አሉ ወጣቶቻችን ደስተኛ መሆናቸውን በተለያየ መንገድ እያየን ነው እንደ አሁንም አዲስ ነገር እንግዳ ነገር ከመሆኑ ጋር በተያዘ ሁኔታ ምን ያህል ውጤት እንጠብቅ ሀሳቡንም ምን ያህል ወጣቶቹ ጋር አድርሰናል ብለሽ ታስቢያለሽ በምን አይነት መንገድ በከባድ ፍጥነት በተባለው ጊዜና ሰዓት ወጣቶቻችን ሊያደርሱ ይችላሉ ብለሽ ታስቢያለሽ እሺ ያው እንግዲህ በጣም ትንሽ አሁን ጋሽ ጠንክር እንደተናገሩት በጣም ትንሽ ብር ነው የሚሆነው ምክንያቱም ለአንድ አገልግሎት ክፍል ሰፊ ቁጥር ለያዘ አገልግሎት አንድ ሺ ብር በጣም ትንሽ ነው ስለዚህ በአዲስ አበባ አካባቢ የሚገኙ አጥቢያዎች የከነጋሽ ጠንክር አጥቢያ ተሞክሮም መውሰድ ይቻላል ስለዚህ ከአገልግሎት ክፍሉ ካለ ከተቀማጭ ከተያዘ ገንዘብ ገንዘቡን አስቀድሞ በመክፈል እኔም እንደ አጥቢያዬ እንደገና ደግሞ በህብረትን በቀጠናም እሱን ነገር ይዘን እንሮጣለን እንደ ወጣት አገልግሎት ቀድመን ደግሞ እሱን እንከፍላለን እንደ አጥቢያ ማለት ነው ስለዚህ የኛ ወጣቶች በጣም ጌታ የባረካቸው ወጣቶች ናቸው ምንም እንኳን ስራ የሚሰሩ ብዙ ቢኖሩም ስራ የሌላቸውም አሉ ግን ደግሞ በጣም ትንሽ ገንዘብ ስለሆነ አንድ ሰው በጣም ሚኒመም ከመቶ ሀምሳ ብር በታች በሚሆን ገንዘብ ነው የሚደርስበት በመዋጮም ደረጃ ስለዚህ ያንን ገንዘብ ደግሞ ማንም መክፈል ስለሚችል ከተባለው ከሚጠበቅብን በላይ ጌታን ታምነን ማለት ነው እንደምናስገባው እርግጠኛ ነኝ ይህንን በቴሌቪዥን በሚዲያ የምትከታተሉ ወጣቶች ሁሉ ለቤተ ክርስቲያናችን ለኢትዮጵያ ቃሊዮት ለኩሪፍቱ ማዕከል ማለት ነው በዚህ ጊዜ በጋራ ያልቆምን መቼም በጋራ መቆም ስለማንችል ወጣቶች የሆናችሁ ሁላችሁም ጥሪያችን እንድትሰሙ እንድትቀበሉ ደግሞ ተግባራዊ እንድታደርጉ በገንዘብ ብቻ አይደለም በጸሎትም ከኛ ጋር እንድትቆሙ ጥሬን ማስተላለፍ እፈልጋለሁ ጌታ በብዙ እንደሚረዳን እናምናለን ስለዚህ ገንዘባችንንም እንሰጣለን ራሳችንንም እንሰጣለን በተጨማሪም ደግሞ ራሳችንን ከመስጠት በላይ ደግሞ እንተጋለን በትጋት ስለሆነ ፍሬያማ ነው። እንተጋለን በሚያስፈልገን ሁሉ እንሆናለን በቅርቡ በስፖርታዊ እንቅስቃሴ ወይም ደግሞ በወክ በማድረግ ይህንን ቤተክርስቲያን ለመደገፍ ገንዘብ እያዋጣን በወክ እያደረግንም ሀሳባችንን ለመግለጽ ከኢትዮጵያ ቃላዊት በደረሰን ጥሪ መሰረት እንቅስቃሴ ላይ እንገኛለን በሱም ውጤታማ እንደምንሆን ጌታም እንደሚረዳን አምናለሁ በጣም አመሰግናለሁ ይታችን ደን እንግዲህ እነዚህ ሁለቱ ወገኖቼ በጣም ቀለል ያለ መንገድ ነው የነገሩ ማለት ነው ይህንን ቴሌቪዥን የምትከታተሉ የኢትዮጵያ ቃሌድ ቤተክርስቲያን እና የአዲስ አበባና አካባቢ ቀጠና ወገኖች ሁላችሁም ይህን ቀላሉን መንገድ መከተል ነው ለምሳሌ ወንድሜ ጠንክሬ ያለ ምንም መጠበቅ አያስፈልግም በጣም ኢዚ ነው ለምሳሌ ወጣቶች አግሎት ላይ ሴቶች አግሎት ላይ ልጆች አግሎት ላይ አንዳንድ ሽብር የተወሰነውን በኋላ በሌላ ጊዜ ሊሰበስቦ ይችላሉ እኛ ግን በተባለው ቀን ላይ ለማድረስ ከካዝናችን አውርተን መላክ እንችላለን የሚል ሀሳብ ነው እንግዲህ እንደምታውቁት ወንድማችን ጠንክር መሪያችን ነው ይታችንም ሄዱ መሪናት እኛ ሁላችንም የቤተክርስቲያን መሪዎች ነን ከዚህ ጋር አገናኝቼ የማወራው አንድ አባል አንድ አባል አንድ መቶ ብር እንድሰጥ በጌታ ፍቅር ላሳስባችሁ ይፈልጋል ይህንን የምልበት ትልቁ ምክንያት ምንድን ነው ዋጋ ባልከፈልንበት ቦታ መስዋእት እናቀርባለን ብሎ ማሰብ ሚሆን አይደለም አንድ መቶ ብር ምናልባት ምናልባት አንድ ኪሎ ሽንኩርት አይገዛም አሁን በዝን ሰዓት አንድ ኪሎ ሽንኩርት የማይገዛውን ገንዘብ በእግዚአብሔር ስራ ውስጥ ማስገባት እጅግ በጣም ትልቅ ዋጋ ያለው ስለዚህ አልችልም ማለት በፍጹም በቤተክርስቲያናችን ስም የተከለከለ ነው በፍጹም ስለዚህ አባሎች በኢትዮጵያ ሆኑ ከኢትዮጵያ ውጭም ያላችሁ በተለያየ ቦታ የምትኖሩ እዚ አዲስ አበባ ውስጥም ያላችሁ በኢትዮጵያ ውስጥም ያላችሁ ይህን አንድ አባል እኔ በቃልር ቤተክርስቲያን ክርስቶስን አግኝቻለሁ በቃልር ቤተክርስቲያን መንፈስ ቅዱስን አግኝቻለሁ በቃልር ቤተክርስቲያን ጸጋ አግኝቻለሁ ቤተክርስቲያኗ እኔን ወደ እግዚአብሔር መንግስት አቅርባኛለች ብሎ የሚያምን ማንኛውም በቃልር ቤተክርስቲያን ውስጥ ያለ አባል አንድ መቶ ብር እንድሰጥ ይሄ ደግሞ ቀላል ምዕራፍ ስለሆነ እሱንም በጌታ ፍቅር እናሳስባለን ወንድሜ ጠንክርና የትሄዱ ዱ ሐሳብ ሀሳብ የካቴስ ሶስትም ጭምር እንድንጠብቅ የሚያደረግ ምንም ነገር የለም ምክንያቱም መሪዎቻችን ትላንትና በ ሁለት ላይ በጣም ግልጽና ጥሩ አቋም ይዘው ነው የሄዱት በቃ እግዚአብሔር ባርካችሁ አብረን እንሰራለን ብለው ነው የሄዱትና በዚሁ መሰረት የአግሎት ክፍሎችን ብገንዘብ እንደገና ከጋዝናም የሚለቀቀውን ገንዘብ እስከ የካቲት ሶስት ድረስ ሁሉም አጥቢያ ባለፈው ባሳየነው ወይም በቴሌቪዥናችን ስክሪን ላይ ባለው ባንክ አካውንት ላይ በማንኛውም ጊዜ መጨመር ትችላላችሁ የባንክ አካውንቱ የኢትዮጵያ ቃል ቤተክርስቲያን አካውንት ነው የኢትዮጵያ ቃል ቤተክርስቲያን አካውንት ስለሆነ በማንኛውም ሰዓት በዚህ አካውንት ውስጥ እንድታስገቡ በጌታ ፍቅር እያሳሰበን እያሳሰበን በተለይም ከነጌ ቅዳሜ ጀምሮ ወይም ነገ ይሁድ ጀምሮ እስከ የካቲስ ሶስት ባለችው ጊዜ ውስጥ ሁሉም የአጥቢያ መሪዎች ሁሉም አገልጋዮች ሁሉም የአግሎት ክፍሎች እጅግ በጣም ቀላል ጨውታ ስለሆነ ይሄ ሁሉም የአገልግሎት ክፍሎች በዚህ ጉዳይ ላይ ዋጋ እንድትከፍሉ በጌታ ፍቅር ልናሳስባቸው እንፈልጋለን ምናልባት እህቴ ኤዱ የምትጨምረው ነገር ይኖራል ወንድሜ ጠንክርም የሚጨምረው ነገር ይኖራል ነገር ግን የተወሰኑ ውሳኔዎች እንደዚህ መሆኑን እንድታውቁ ላሳስባችሁ ይፈልጋለሁ ወደ ጠንክር ለወሰዳቸው አንዴ አመሰግናለሁ ስለተሰጠን እድል መሪነት ስራው ይሄ ነው እና የሆነ ነገር በተፈጠረ ጊዜ ተጽዕኖ መፍጠር የማንችል ከሆነ የመሪነት አቅሙም ብቃቱም ስጦታው የለንም ማለት ነው ስለዚህ እንደ ቤተክርስቲያን መሪ ምሳሌ ቅድሚያ መሆን በጣም ያስፈልጋል ብያምናለው ሌላው ደግሞ ሁለተኛው ማንኛውም ክርስቶስን የሚወድ የሚያገለግል ሰው አንድ ሰው መቶ ብር መክፈል ማለት በጣም ትንሽ ነገር ነውና ለወደፊት በብዙ ልንካስበት የምንችል ትውልዳችን ሲገለገልበት ደግሞ በጣም ልንደሰትበት የምንችል ትልቅ ሀብት ነው እና ይሄ ትንሽ ነገር በማድረግ በጣም ትልቅ ነገር ሰፊ ነገር አብረን እንስራ እና አብረን ስንነሳ እግዚአብሔር ደግሞ ክንዋን ይሰጠናል እግዚአብሔር ይባርካቸው ለማለት ፈልጋለ እኔም ያው ሁለት ሀሳቦችን ተጨማሪ አደርጋለው አንደኛ ምንድነው ነው እያሰብኩኝ ያለውት ያው የኢትዮጵያ ቃሪት ቤተክርስቲያን እንግዲህ ሰፊ ነው እኛ ከአዲስ አበባ አንጻር ያለውን ነገር እያወራን ነው ግን ምን በተለያየ ምክንያት በትምህርት ሊሆን ይችላል በስራ ሊሆን ይችላል ከየ አጥቢያው የሸኘ ናቸው ልጆች አሉ ኑ ተገኝታችሁ ልጆቻችንን ሸኙ ተብለን በየ አጥቢያው ተገኝተ የሸኘ ናቸው ወጣቶች አሉ ስለዚህ በተለያየ አለም ላይ የምትገኙ ወጣቶች በትምህርት ምክንያት የሄዳችሁ በስራ ምክንያት የሄዳችሁ በዚህ ወጣት አገልግሎት ስር ያለፋችሁ በተለይም ደግሞ በኩሪፍቱ ማዕከል የጸለያችሁ የተጽናናችሁ ሁላችሁ የእናንተ ከረንሲ ትንሽ ከፍ ስለሚል ይህንን ነገር እንድታስቡ ቤተክርስቲያንን መደገፍ ነው እና ካላችሁ ከጎደለውም ነገር ትንሽ ነገር ማካፈል እንድትችሉ ከዚህ ስክሪን ስር ባሉ አካውንቶች በተመቻችሁ እንድታስገቡ በጌታ ፍቅር እንጠይቃለን በጌታ ፍቅር እናሳስባለን በተጨማሪም ደግሞ በዚህ በኩል ይሄንን አገልግሎት መደገፍ እፈልጋለሁ እኔ ይሄ አለኝ እንግዲህ እግዚአብሔር ጸጋ ነው የሚሰጠው ስለዚህ ይሄኛው ጸጋ አለኝ በዚህ ጸጋ ይሄንን ሳይድ መደገፍ እፈልጋለሁ የምትሉ በተለያየ ሙያ ውስጥ የተሰማራችሁ ወጣቶች ወደ እንድትመጡና የምታገለግሉበትን እንድትነግሩን በጌታ ፍቅር እናሳስባለን ዛሬ በጣም ብዙ ነገር እንፈልጋለን ምናልባት ከእናንተ የምናገኘውም ነገር ስላለ ቤታችሁም ስለሆነ እንደ ቤተኛ መታችሁ በዚህ ሳይድ እኔ ይሄን እንደግፋሉ ብትሉ በሙያ ቢሆን አሁን ላይ የህግ ባለሙያችን ቤተክርስቲያናችን ትፈልጋለች በሚሰሩ ቦታዎች አርክቴክቶችን ትፈልጋለች ስለዚህ የተለየ ሙያ አለኝ በዚህ ሳይድ አገለግላለሁ የምትሉ ካላችሁ እኛ በደስታ እንቀበላችኋለን እንድታናግሩ መሪዎችን እንድትቀርቡ እንድታወሯቸው እናሳስባለን ማለት ነው እሺ በጣም እናመሰግናለን እንግዲህ እስከ የካቲት ሶስት ድረስ 2016 ድረስ የካቲት ሶስት ድረስ እያንዳንዱ በአዲስ አበባ ከተማ ውስጥ የሚገኝ የአጥቢያ ቤተክርስቲያን መሪ በጌታ ፍቅር አንድ ሺህ ብሯን ያስገባል ወጣቶችም ሴቶችም ልጆችም ክፍል አግልኖት አንዳንድ ሺህ ብር ታስገባላችሁ ሙሉ ጊዜ አገልጋዮች የአዲስ አበባ ሙሉ ጊዜ አገልጋዮች ከአንድ ሺህ ብር በላይ እንደምታስገቡ ቃል ባለፈው ስለገባችሁ አገር አቀፉ አምስት አምስት ቢሆንም ግን በአዲስ አበባ ደረጃ ከአንድ ሺህ ብር በላይ እንደምታስገቡ ተስፋ እናደርጋለን ይህንን ስታደርጉ ግን በትልቅ ደስታ እንድታደርጉ በጌታ ፍቅር ላሳስባችሁ ይፈልጋሉ ምክንያቱም እግዚአብሔር አሁን በዚህ ጊዜ እናንተን የቤቱ መሪዎች አገልጋዮች አድርጓቸዋል ከእናንተ በላይ ይህን ጦርነት መዋጋት የሚችል ማንም የለም ስለዚህ በጌታ ፍቅር የምንለምናቸው የአጥቢያ መሪዎች ሙሉ ጊዜ አገልጋዮች የሴቶች የወጣቶች እና የልጆች ክፍል መሪዎች ይህንን በአጭር ጊዜ ተግባራዊ እንድታደርጉ በጌታ ፍቅር እናሳስባለን ከዚሁ ጋር ተያይዞ ደግሞ ከመሪዎች ጋር ተነጋግረን በአዲስ አበባ ደረጃ በኢትዮጵያ ቃሌዎት ቤተክርስቲያን ውስጥ ወይም በአዲስ አበባ ቃሌዎት ቤተክርስቲያን ውስጥ ያሉ ነጋዴዎችን በቢዝነሱ ዓለም የምታደሩ ሰዎችን አንድ ጊዜ ከመሪዎች ጋር ተነጋግረን ወስነን ቀኑን በሚቀጥለው ጊዜ የምናሳውቅ ነው የሚሆነው ስለዚህ ነጋዴዎችም እየጸለያችሁ እያሰባችሁ እንድትቆዩ በጌታ ፍቅር እናሳስባለን በሚቀጥሉት አምስት ዓመት ውስጥ የማይለማ የቃሊዎት ርስት አይኖርም የማይለወጥ ሰባት የማይለወጥ የቃልዮት ንብረት አይኖርም ይህንን እናደርጋለን አሁን እግዚአብሔር ጊዜ ሰጥቶናል ገንዘብ ሰጥቶናል ራእ ሰጥቶናል ከእኛ ጋር እኛን ማሰራት የሚችሉ መልካም መሪዎችን ሰጥቶናል ስለዚህ ይህን እድል ተጠቅመን የክሩፍቱን ማዕከል ለማልማት እንነሳ በሚቀጥሉት አምስት ዓመት ወይም ሀያ ሀያ ድረስ ሁሉም ለምቶ ሁሉም ለእግዚአብሔር ክብር ሆኖ ሁሉም ለህብረተሰብ ጥቅም የሚሰጥ ቦታ ሆኖ ለማየት ስለተነሳን እግዚአብሔር አምላክ ይባርካችሁ ቀኝእጃቸውን ስጡ እግዚአብሔር ከእናንተ ጋር ይሆኑ በጣም እንወዳቸዋለን ዘመናችሁ ይባረክ በጣም እናመሰግናለን ወንድሞችን ወንድሜን ጠንክርና ይታችንን ሄዱን ደግሞ ለዚህ አገልግሎት ራሳቸውን ሰጥቶ ወደዚህ ድረስ ስለመጡ እግዚአብሔር አምላክ ይባርካቸው ከለብ አመሰግናለሁ እግዚአብሔር የኢትዮጵያ ቃልቤትን ይባርክ አዲስ አበባና አካባቢን ይባርክ አገራችንን ይባርክ ይባርካችሁ በሰላም ቆዩ መልካም